ጌታ ይባረክ። እሺ በዚህ ጉባኤ መካከል የሌላ ሃይማኖት ተከታይ ሆናችሁ ካቶሊክ ይሁን ሙስሊም ይሁን ኦርቶዶክስ ይሁን የተኛው ሃይማኖት ተከታይ ሆናችሁ በዛሬ ቀን እንድጸልይ የምትፈልጉ ሰዎች ካላችሁ ባላችሁ ቦታ እንድቆሙ እስትበግሮቻችሁ ለእናንተ መጸለይ ፈልጋለሁ። ከውስጥም ከውጭም ያላችሁ ቆሙ አንድ እስትበግሮቻችሁ። ተባረኩ ተባረካችኋል ተባረኩ። እናንተ በደህና ጊዜ ከሰማችሁ ጌታ በክፉ ጊዜ ሰማችኋል። ኢየሱስ ስለኛ በቀን ምድር በራቁት ሲሰቀል አላፈረም። እኛ በዚህ ሰዎች ፊት መቆም ማፈር የለብንም። ለኔ ጸልይልኝ ካልክት ቆም አንድ መጸለይ ይፈልጋለሁ። ብዙ ሰዎችን አያለሁ መቆም ያለባችሁ ከዓለም ህይወት መውጣት ያቃታችሁ በአንዳንድ ሱስ ውስጥ ያላችሁ ሰዎች ያን ህይወት ማትፈልጉ ሰዎች የተለያየ መንፈስ ቀን ማታ የሚያስቸግራችሁ ሰዎች በብዙ መርገም ተይዛችሁ ያላችሁ ሰዎችን አያለሁ። ሰላም የለም እረፍት የለም ደስታ የለም አንተረበሻለን ማታ ተረበሻለን። ልጸልላችሁ ቶሎ ተነሳላችሁ እግዚአብሔር ዛሬ ካለበት ህይወት ያወጣና ወደ መልካም ህይወት እንዲያሻገር መጸለይ ይፈልጋል። ቶሎ ተነሳላችሁ። አንዳንድ ሰዎች አላችሁ ከዚህ በፊት በጌታ ቤት የነበራችሁ በአንዳንድ ምክንያት የደከማችሁ ወደ ኋላ ያላችሁ በዓለም ጥግ በብዙ ሁኔታ ወደ ዓለም የገባችሁ ሰዎች አላችሁ። ትላንትና በየቸርች ያገለገላችሁ የነበራችሁ አሁን ግን ከቸርች ወጣችሁ ሌላ ስራ ጀመራችሁ የልጅነት አምላክ ምትሉ ሰዎች አላችሁ። ጸጋችሁ እንድመለስ ታሪካችሁ እንዲቀየር ድካሜ የማቆይ እኔ ነኝ ኃጢአቴ የማቆይ እኔ ነኝ ከዚህ በኋላ ለጌታ መሆን ይፈልጋለሁ በንስሐ ይመለሳለሁ ጸልይልኝ የምትሉ ሰዎች አንድ ቁሙ ስበግሮቻችሁ። ሃሌሉያ! እሱ ጉባኤ ለጌታ ክብር ያመጣል። አሁንም በደም እናጨበጭባለን እስኪ። ሃሌሉያ! ኢየሱስ ጌታ ነው። እናንተ የቆማችሁ ሰዎች ለሁላችሁ መጸለይ ይፈልጋለሁና እኛ ሁላችን ደስ ያለን እጆቻችን ያጨበጨበን ወደዚህ ከመጣችሁ ጸልላችኋለሁ። ኑ አንደስቲ ወደዚህ Thank you.
ይባረከ። ስጉባኤ ለጌታ ክብር ያመጣል። እሺ እናንተ ብቻ ለጌታ ክብር አምጡ እስቲ ደስ ብሏችሁ ከሆነ። Alleluia. እንኳን ደስ አላችሁ። ደሞ ዛሬ ጸልያለሁ ታሪካችሁ ይቀየራል። ጌታ ከእናንተ ጋር ነው። ህይወታችሁ አይበላሽም። ያመነ የተጠመቀ ይድናል። እስቲ ሁለት እጆቻችሁን ከፍ አድርጉና እኔ ምለው ብለው ከኔ ጋር እግዚአብሔር ወይ ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ከጅያለሁ፣ ሰይጣንንም ከጅያለሁ፣ በቤቴ እኖራለሁ። ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ፣ አዲስ ሰው አድርገኝ። አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ መሰክራለሁ። ስለ አንተ ጌትነት በዓለም ሁሉ አወራለሁ። በማወቅም ባለማወቅም የሰራሁትን ኃጢአቴን ይቅር በለኝ። ከዚህ በኋላ ለአንተ ታማኝ ሰው ሆኜ እኖራለሁ በጌታ በኢየሱስ ክርስቶስ አሜን። በረሰንደ እሳኔ ጆርታ ወዛ ወሳደ